يا زشيني سرا بمولو ترشل يا بيكان كالسي نيوس سوريا ترشل من أبي علش أتبشر لي بركة كوكا زيوالا للم كالسين لبسين راسي أتبالو بلا من سرتش لتبيانجي إيه هو هون السي يسر رايدل تسامي علش الزيبيت سكمت أشدرس سرا لو بلش هلو أنا من نقرت أنك قدرقش مسرات اللبش تسامي علش زاري دمون دمون ولا تشوف مين من اللي ماي ايشن ازاي هنا سراتنيا متكفياتن براني متكفين بيي تمنيا هناتين نو ماجي من دسو مسرات بيقتين منكرففكنا يقتين غريا يفسسوا ها انكم قنا ما تادرغي لجي اون اندي قلال مسلوشال انجنارو باو انجي منالبش بدنا غزي ما سبقو باشا اندو انت هون اندو بانجنرنتن يا حال مويا تمرقه ازي قن سرا ستسران يا يا سو اندو من يلحال برتا سرا ساترق بمسرات نغي تشال درجه تدرسال لا ميلو ليلى من يلونيال اني كن ميقوتي نغرا ልጄ ተመረቀልኝ ብዬ ለምርቃት ያወጣሁት ወጭ ብቻ ነው የሚቆጨኝ። ድግሪውን ከሥራ ጋር ስለማይሰጡን ድግሱን ትተሽ ሥራ ለጀምርበት ብዬ እግር ስር ወላ ተደፍቼ ጠይቄሽ ነበርኩ። ረሳሽ? አረባ ከካንተ ጋር የሚመጣጠን ሥራ ፈልጋ ገባ? ቴ ያን ሁሉ አመት አንገተን ደፍተ ተመረ ባሪላ ተሸከመ ፎቅ ለፎቅ ስትዘል ትንሽ እንኳን ሞራል አይነከ? አልሰረኩ ለምን ሞራል ይነካል? ይልቅ ሥራ እንዴት ነው ባትይ? እኔ እንዳንሽ አይደለሁም እሺ? ስራ ፈልጋ እንዴ ነው? ባንክ የሚሰራ ዘመድ ሳይኖረኝ ሲያቀብጠኝ አካውንቴን ተመረቀ ይሁን ካራተታለሁ። አመቴ መጣሽ? መቼ ነው ግን አንቺ ታዘሽን በቀጥታ ምታቀርቢ? ይቅርታ ድስት ጥጄ ስለነበር እንዳያረሽ። አሁን ድስት መጣድና ውሃ ማምጣት ምንም የሚያገናኘው ነገር አለ? እማዬ ምን አለ ልጅ ታምባታውዋክበያት? አንድ ሰው ኮነ ስንት ቦታ ትነላጭ? አንቺ ቢያንስ ውሃ ቀርተሽ መጣጣት ከብሻል እንዴ? ለሷ ካለሷ ያውልሽ። አንተ ማን ነው ሷ ተቆርቋሪ ያደረገ? እዚ ቤት እስከመጣች ድረስ ሁላችንም የምናዛተን የመስራት ግዴታ አለባ። እማ ይሄ እኮ ከባርነት ምንም አይተናነስም። እንግዲህ ገንዘቤን ከፍያ መጣዋት ልታገለግለኝ መሰለኝ። ዝም አትዩ። ዳ ወደ ስራ ምን ይገትርሻል እዚ? እጀ በዛ። ማሚ ጥፍር ቀለም ያለቀብኝ ነው አገጅልኝ እንዴ ከየት አንጥቼ ነው መገዛልሽ እንደምታውቂዎችን አንድ ክፍል ቤት አከራይቼ ከአባትሽ ጥረታ ጋር ነው የምኖረው ሌላ ምን ገብ ያለኝ አሁን አንድ ጥፍር ቀለም ለምግዛት ነው እንደዚህ የምትይኝ ለምን ወንድምሽን ገዛልኝ አትዩ ዛሬ ደሞ ቀለም ቀብየውክ ሳሪው እኮ ነው የጠፋው እንጂ ስራው በየአይነቱ ነው ለጊዜው የቀለም ቀቢ ረዳት ሆኛል ማን ያውቃል ለገ ከነጎዳ ደግሞ ዋና ቀለም ቀቢ ሊሆን ይችላል ይጥምር ባለሙያ ባለቤት ሆንኩ ማለት አይደል ወይ ተምሮ መናሙን እህት ጥፍር ቀለም አለቀብኝ ግዛልኝ ትላለች እንዴ ይሄ እኮ ምን ችግር አለው ሌላ ረዳት ስለሚፈልጉ ቀለም ቀብታ ቀለማ መግዛት ይችላልች እኮ እኔ በቀለም እጨማለቀው ላንተም አፍራለሁ እሺ ለነገሩ ቀለም ሳይዘልቅሽ ቀለም የተብለሽ ተመረቀሽ ከዚህም በታች ብትወርጅብኝ አይገርመኝ ሰማኛለ ጥፍር ቀለም ይቀራል እንጂ እኔ እንደዚህ አትናገረኝም እሺ ይልቅ ከሰዓት ረፍት ስለሆንኩኝ ልብሴን አውጥቼ ላጣ ምናልባት ግን ብካገሽ ስለ ቀለሙ ላስብበት ይችላል ይመችሻል እንዴ ሰራተኛዋ የት ሄዳ ነው ልብስህን አንተ የምታጥበው ፋንቱ ፋንቱ ዴት ተቀለደ ባካችሁ እሷ ስራ ላይ አይደለች እንዴ እኔ ራሴ አጥባለሁ ችግር የለም ልብሱን ኮና አጥብያለሁ ማናዙሽ አጠብሽ እትዬ እትዬ በኔ ልብስ ምን አገባል አንቺ ለምንድነው መብትሽ ማታስከብሪ ለነገሩ መብታ ያል እንዳለሽም ምታቂ አይመስለኝ ለምን ልብስ የታጠበልኝ ነው ሁሉ ብራ ከረዩ አንቺ አውቀያልኩሽ ሊጣ ወካሹ
እያቦካው ነው። ቃኑ ሙሉ ነው እንደምታቦኪው። አረ ከዛ በፊት ወፍጮ ቤት እጂ ስለነበር ነው። በዛ ላይ ደግሞ በርበሬ እየቀነጠስኩ ነበር። ከዛ የኔ ልብስ አጠብሽ? አረ ሁሉንም ልብስ ነው ያጠብኩት። እና ልብሴን እኔ ላጥበልሽ ነበር። በያውን ግቢና ሊጦና ቢጨርሽና ገበያ ደርሰሽ ስትመለሽ ቶሎ እንጀራውን ተጋግሪያለሽ። እንዴ ልጅቷ እኮ ሮቦት አይደለችም፣ እንደናንተው ሰው ነች። ቢደክማታል እኮ። እና ካዘንክላት ቢያንስ ወፍጮ ቤት መሄዱን አግዛታ። ለዱቄቱ አንቺ አቀርቢ። እማዬ እየሰማሽ ነው? እየሰደበኝ እኮ ነው። ለመሆኑ ሰራተኛን በተመለከተ ስለወጣው አዋጅ ሰምታችኋል? ስንት ሰዓት መስራት እንዳለባቸው፣ ስንት ሰዓት ማረፍ እንዳለባቸው። እየሰራችሁ ያላችሁት እኮ ወንጀል ነው። እንዴት ናትና ተናኝ ሂድና ክሰሰኛ። አሁንስ እንደው አላበዛውም እንዴ? በቃ ቤካ ትጣሉ። እኔ ታዘዝኩትን ሁሉ መስራት እችላለሁ። ምትዬ ልክ ናቸው። ምንም ቢሆን እዚህ የገባው ስለስራ አይደል? እንግዲህ ምን ልትል ይሆን? እመኚኝ፣ ይህ የግፍ ጎርፍ አንድ ቀን ተጠራቅሞ ያጥለቀልቃችሁ ይሆናል። እሺ፣ እኔ ግን የለውበትም። ቀልኝ ወገቤን ስላመመኝ ነው። ትንሽ ያችን የሪሞት አቀብኝ። ትንሽ ውይ እማዬ፣ የእኔ ፌስቡክ እያየሁ ነው። ከፍለሽ ፋንቱን ጥሪያትና ተቀብልሽ። ውይ ምን አለበት ብታቀብኝ። ወገቤን አመመኝ አልኩሽ። ዳሩ እኔ ከአንቺ ጋር ምን አጨቃጨቅ። ፋንቱ ፋንቱ እንዴት እንደምትገላበት እሷ የምታደርግ የልብ ልብ እንዲሰማት ያደረጋት የሚያውቁት። ኧረ እዚህ ጋር ሌላ ጉር ተመልከች። ምንድና? ልጅሽ ኢንጂነሪንግ ተመራቂ ነኝ፣ ስራ የተገኘውን ስራ ሰራለሁ ብሎ ፌስቡክ ላይ ማስታወቂያ ይዞልሽ ወጥቷል። ምን? ይሄ ጤንነትም የብደት ነው እንጂ ይሄ ልጅ በቅርቡ ያብዳል እማዬ። ወይ ሐኪም ቤት አማኒ ልንሰደው ወይ ጸበል ልንሰደው። በኋላ ታዲያ ካላበደ በሀገር ደህና ተምሮ የቀን ሰራተኛ ሆኑ ምናቡ። አረባክሽ በደንብ አድርገሽ ወልውዩ። የወለወልኩ እኮ ነው እትዬ። ደግሞ ሳልነግርሽ እህቴ ቤት ሰሞኑን ዝግጅት አለ፣ ሄደሽ እዛ በደንብ ትረጃቸዋለሽ። አትበይኝ፣ ምን ችግር አለ? እኔ ወገቤን ስላመመኝ ነው። ነው ወይስ አንቺ ቁጭ ብለሽ እዚህ እየተቀለብሽ ፌበን እንድልክልሽ ፈልገሽ ነው? ምን ነው ዝም አልሽ? እሺ ደህና አልክ? ልጄ እንኳን መጣች። ስሚ እስቲ አንድ የብቻችንን ተይ እንጂ። ምንድን ነው? ቀሚስ ነው ላንቺና ለፌበን ገዝቼላቸዋል። በአደባባይ ለምን ባመጣው ብር ነው የምታለብሰው? ፌበን አሳይታሽ ነው? በፌስቡክ ላይ የለቀከው ስራ የሌለህ መሆኑን አገር እንዲያቀልህ አይደለም እንዴ? ምን አገር ብቻ ዓለም እንዲያቀልህ። ሂጂ በይ፣ አትገተሪብኝ፣ ውጭልኝ። ቆይ እንጂ ልብስ እኮ ያንቺ ነው። አፍህን ዝጋ አንተ አሰዳቢ። ጭራሽ ልመና ስራ እንጂ ገንዘብ እኮ አለመንኩም። ያው ነው ያው አይደለም። እንደ ፌበን ተመረቄ ቤት ተቀምጬ እኔ ወደ ስራው መሄድ ሲገባኝ ስራ ወደ እኔ እንዲመጣ ነው ፍላጎትሽ? ይህን ያህል አንጀቴን አስሬ ያስተማርኩ እኮ ከደረጃ ዝቅ ብለህ እንድትሰራ አልነበረም። ስራ ስራ ነው፣ ደረጃ ምናምን የሚባል ነገር የለም። ፌስቡክ ላይ የለቀኩትን ማስታወቂያ አንድ የቶርኖ ቤት ባለቤት አይቶ ደውሎ ረዳት ትሆናለህ ብሎ ጠራኝ። ማበረታቻ ብሎ በሰጠኝ ገንዘብ ነው የቤቱን አስቤዛና ልብሱን የገዛውላችሁ። ቆይ ይሄ ምን ክፋት አለው? ሰማኛለን የራስ ጉዳይ ነው። ጨው ለራስ ስትል ጣፍጥ ቢገባሽ፣ ለራሴ ሳይሆን ለእናንተም ስል ነው መጣፍጠው። ቆይማ የሰራተኛዋ ደሞዝ ከተከፈለ ስንት ጊዜ ነው? ተናኝ የሶስት ወር ሙሉ ደሞዝ አልከፈለችኝም ብላ ነገረችን ማለት ነው። እሷ ምን በወጣት ቤቴ አይደለ እንዴ?
እዚህ የሚካሄደው ነገር እኮ ያንዳንዱን ነገር አውቃለሁ። ባባዬ ጥረታ ብቻ ቤተሰቡን ማስተዳደር ከብዶሻል። ለሬም ብዙ ውለታ ውለሽልኛል እኮ። ምን አለ? ማይስቲ አሰባርግና ውለታሽን እንድከፍል ብታረጊ። እኔማ ውለታን በዚህ መንገድ እንድትከፍለኛል ነበር የሚፈልገው። አልሰራው። የሰው አቃል ተመኘው። ምን ሰርቼ ቢሆን በከፍልሽ ምን ችግር አለ? አይ ልጅ እኔማ የጎረቤቱ ማፋል አስቀምጣልኝ ልጅ በኢንጂነሪንግ ተመረቀልኝ ብላ እንደዛ ድክ ላርጋ ደግሳ ልጇ ቀለም ቀቢ ቀንበሌ ሆነ ምንም አይሉት አለ። ለዛውስ አንተስ ቢሆን ምን ያሉንከው አለ ልጅ። እንደሱኩ ማውራት ስራቸው ስለሆነ ልቃጭ ይመረቅ ከዲግሪው ይልቅ አንቺ ምርቃት ሰው ያረጋኛል። ዝም በል ይሄን ያዳ መተምራ አንተውን እንዲ አፈር ማምሰል ነበርብህ። አፈር ይሰማሻል? እኔ እንደምታየው ወገቤን አሞኛል ይሄው ግሬን አሞኛል። ለዚህ ነው እንጂ ሄዳ ብታግዝ ምን ችግር አለው? ለምፈይ በነናለክ ያትን ታዲያ እንዴ? እሷ እዚህ ቤት እንብትለፈው አንሱ ነው እህትሽ ቤት ደግሞ ልከሽ ምታስፈቀኝ? እሺ ዝም በልና ግሬን ሸኝ። እንደውም ተው ልቀቀኝ፣ ዞር በል ልቀቀኝ ግሬን። እንዴ ምን ሆነሃል አንተ? እኔ እንድሻልሽ ብዬ ነው። ምንድነው እንዴ? አልገባኝም። እኔ ምን ሰው ሁሉ አካውንቲንግ ነው እንደተመረቀው? ተጨማሪ ሙያ መማርኩ ለዚህ ነው የሚጠቅመው። አሁን ደግሞ ፎርኖ ሰራተኛውን ካሉ ነገ ደግሞ መገናኛ ዛራ ዛራ እያልክ ጫዋለ። አይ እሱ እንኳን ይቅርብኝ፣ ከእናንተ ይልቅ መድኃኒት ሻጮች እኮ በስተዋል። እዩማዬ አይጥ ብሎ እኮ እየሰደበኝ ነው። ይልቅ ስራ አልስጥሽ። ታርቆህ ማከፋፈል ጀመርክ። አቶ ከመደና በራ ይሻል። አየሽ አይደል አሁን ደግሞ ደንባራ እያለኝ ነው። እስቲ ዝም በል አንተ ደግሞ ሲተዋት። ቆየ ምን ስራ ነው ያገኘህላት? የተመረቀችበት ሙያ ነው? አረ እሱስ በተረገመችበት ነው። ያው አሪፍ ስራ ነው፣ የቤት ሰራተኝነት ነው። ምን እና ይሄ ልጅ ጤነኛ ነው ታያለሽ? አይዞሽ ሌላ ቦታ እኮ አይደለም እዚሁ እኛ ቤት ነው። አለቀዬ ሰራተኛ ፈልግልኝ ስላለኝ ፋንቱ ደግሞ 3000 ብር ነው የሚከፈላት ታውቂያለሽ። ፋንቱ እዛ ትሄዳለች፣ አንቺ ደግሞ ምን ችግር አለው እዚህ የቤት ሰራተኛውን ትሰሪያለሽ። ምን ይመስልሻል? መቼም አታመጣብን የለ ጭራሽ ለእህት ከፍለህ የቤት ሰራተኛ ልታረገኝ ነው እንዴ? ምን ችግር አለው ታዲያ? ለቤት ሰራተኛው መከፍለው ነው ያርለው፣ የቤቱንም አስቤዛ መችለው እኔ ነኝ አንዳንድ ወጪዎችን። ታዲያ ምን ችግር አለው ይሄ? እና ባለ ስራ ስትሆን አባወራ መሆን አማረ። አይ ወንድም ወራ ልትይ ያለ ችግር የለም። ለማንኛውም ለስራ እድልህ አመሰግናለሁ። እኔ ግን ያልከውን ስራ በተሻለ ደሞዝ የተሻለ ቦታ ለመስራት አስቤያለሁ። ምን የቤት ሰራተኛ ልትሆኝ? ምን ችግር አለው? ማስራ አይደል እንዴ ማክበር አለባት። እስኪ ዝም በል አንተ። ስራው እዚህ ሀገር አይደለም አረብ ሀገር ነው። ምን አረብ ሀገር ሂጅ መስራት ፈልጋለሁ? ይሄ በፍጹም የማይሆን ሀሳብ ነው ማየ። ከሶስት አመት በፊት አብራኝ የተመረቀች አንድ ጓደኛዬን አግኝቻት ነበር። እና እሷ አረብ ሀገር ሄዳ ስለተለወጠች ብቻ አንቺ ሜዳ ማረሽ እንደዛ ያልሽ ነው? እዚህ ሰርቼ አይደለም ቤተሰቤን ጫማዬን እንኳን አልቀየርም። እሺ ልጄ ይሄን ነገር ግን አስበሽበታል? እማ አንቺ ምንም የሞኛ ሐሳብ እየተቀበልሽ ባለ ማንንም ምንም ቢለኝ ከሜዶ ዶዋል አይደል። ነገ ፓስፖርቴን ጀምራለሁ። ከቻልክ አግዘኝ፣ ካልቻልክ ግን ዝም በለኝ። እሺ እኔስ እሺ ሰሚ ስለሌለኝ ዝም ልባል? እዴ ግን አንቺ ያየሽ ይሄን ነገር ዝም ትያለሽ? ማስዳት ይከብዳት ልጅ እንዴት ነው እዛ ሄዳ ትልቅ አፓርታማ ምታዘብ? እኔን ምን አድርጊ ትለኛለህ? ሊድ ካለች አስቆሚያታ። እኔ አንተን መች አስቆምኩ? እኔ እናሷን ታወዳደርልሽ እንዴ? እኔ እኮ በተማርኩበት ስራ አልሰራም ብዬ ቁጭ ብል እኮ ለሰራተኛ የሚከፈል ደሞዝ ምን በለው እናጣ ነበር። እርግ በያ እንኳን አንቺና ሐምሌና ነሐሴ የሚሄዳል። እባክሽ ማየ ተረጋጊ። ቆየት ነው የምትሄጂው? አረብ ሀገር።
ምን አልነገርኳችሁም እንጂ ፕሮሰሱን ከጀመርኩ ቆይቻለሁ። አየህልኝ እቺን መስጥ? እዛ ከዚህ በለጠ ስድብና ግልምጫ እንደማይጠብቀኝ አውቃለሁ። አሃ ሰድበሽኝ ልትሄጂ አማረሽ? ለትንሽ ጊዜም ቢሆን ቤተሰብ አለብር። እትዬ ባክሽ መርቀሽ ብሸኝ ደስ ይለኛል። ባክሽማ በቃ ምን አድርጊ ነው ምትለኝ አንተ ደግሞ? ቢያንስ በፍቅር ሸኛት በቃ። እባክሽ እትዬ እሺ በደህና ግቢ። እባክሽ እትዬ ካንገትሽ ሳይሆን ካንጀትሽ መርቀሽ ሸኝ። አሁን ረሳሽ ውስጥ ሳደቤ ነበረው? ከዚህ የበለጠ ስድብና ግልምጫ አይደርስብኝም ስትያል ነበር። እንዴት አሁን ባሁን ረሳሽው? እኔ እዚህ ያልኩት ያንቺን ቤት ብቻ አይደለም ሀገሩንም ጭምር ነው። እድሌ ይሁን አላውቅም፣ በሄድኩበት ቦታ ሁሉ መልካም ሰው አይገጥመኝም። ምንም ብለፋ እንደ አህያ ብለፋ እንኳን የአህያው ዋጋ የሚገኘው ስድብና ዱላ ብቻ። ደግሞ መቼ ነው እኔ አንቺ ላይ ዱላ አንስቼብሽ የማውቀው? ሌላ ቦታ ስለሰራሁበት ነው እያወራ ያለሁት። ገሚሷ በበኋላ ጠርጥራ ደሞዜን እንኳን ሳትከፍለኝ ገፍታና ገፍትራ ታባረኛለች። ሌላኛዋ ደግሞ መስኮት በስትክክል አላጸዳሽም ብላ ከመስኮት ካልወረወርኩሽ ብላ ታባረኛለች። ታዲያ እዛ እስከዚህ በላይ እንሰማይና እዛ ግን ልዩነቱ ለነገ ስንቅ መያዝ ይቻላል። እማዬ እባክሽ ከልብሽ ላርቅ። መልካም ሁሉ ይቅጠምሽ። ለመሆኑ ቪዛው ገመቶች? እማዬ ደስ ብሎኛል። ደስ ይበልሽ። ምን ነው ምን አገኘሽ ልጄ? ቪዛ ይመጣል እና ልትሄጂ? አዎ እዛ ሄጄ ላሳልፍልሽ ነው። እኔ ስንጃ ባርባር ነው ያለኝ ልጄ። ለምን እማዬ? 3 አመት ባልሞላ ጊዜ ውስጥ ነው ላይፋችንን የምንቀይረው። እኔስ እንደውና ሀዘን ነገር ነው ወራራይ ልጄ። ምንም ደስ አላለኝ። ደግሞ ለወንድሜ ተሆነ ቤት መክፈቻ ብር ሰጥቷል። ወይ የማችሽ ልብስ እንጨት ቤት ገብቶልሽ ይላል። ለምን? ተሆነ ቤቱ በልማት ምክንያት ፈረሰ። ችግር የለውም፣ የራሱን እንጨት ቤት ከፍትለታለሁ። እኔ ማስበው ላንቺ ነው። እኔ እዚህ ምን ሆናለሁ? ሀገሬ ላይ ነው ያለሁት። አይ እሷስ ቢሆን ምን ትሆናለች? ዝማቲው ብቸኛዋን አረብ ሀገር ሄደች ሴት አደረገኝ እኮ። እማ ቆይ እስቲ ፍረጂ፣ ከነጋ እዚህ ቤት ምን ሰርታለች? ወይ ቤቱን አላጸዳች ወይ ደግሞ ልብስ ነገር አላጠብች እንዴ? ይሄው ሻይ ያፈለውልህ አይደል እንዴ? አሃ አረብ ሀገር ድረስ ሄደሽ ሻይ ልታፈይ ነው? እሺ አረብ ሀገር እኮ ከዚህ በለጠ ስራ እኮ ነው የሚጠብቅሽ። ምን ሆነሻል? ማስፈራራቱን ትተምናለህ እንደው እንድምታበረታታኝ። እህቴ እባክሽ ይኸውልሽ፣ አሁንም ድረስ ጊዜ አለሽ፣ አስቢበት። ከሁለት ቀን በኋላ ለመብረር እየተዘጋጀ ቅሪ ልትለኝ እንደውም ብቻ። ቀልደኛ ገበሬ ይሞታል በሰነው። አረ አረማ የአንድ በያት በእናትሽ። አይ እሷ ምንም አትሆንም። እዛም ብትሄድ ጠንክራ ትሰራለች። አሰሪው ያዘዛትን ነገር ጥንቅቅ አድርጋ በግዷ ትሰራታለች። በቃ ሻዩ ሳይፈላ ጋር ሂጅ ላምጣ። ቀጥታ ወደ ስራ። እኔ ግን ማ የእውነት እውነት እየመሰለኝ አይደለም። የእውነት የዚች ልጅ ነ እኔ ነኝ እንጂ ጉዴ ቢፈላፊ ጭምላ አለ ጓደኛ ምታጫወተኝ ያለች መጫወቱ እና ማረሻ አለ አንቺ ሻንጣው እኔ ጋ ነው። እንግዲህ አደራሽን ልጅ፣ እንደው ቶሎ ቶሎ ደውይልኝ እንዳላስብ። እንደው አደራሽ አስቢማ፣ ብቻ አንቺ ጸልይ። አረ ሰዓቱ እየሄደ ነው፣ በእናታችሁ ልጅ። እስቲ አንተ ተዋት። ይኸውልሽ ልጅ እንደው አለቃሽ ምትልሽን ነገር ሁሉ ሁሉ ነገር ስሪ፣ ብቻ
ትንሽ ችግር ካለ ወደ ሀገርሽ ቶሎ ወደ ቤትሽ ተመለሽ አደራሽ። እሺ ማዬ፣ አንቺ ምንም አታስቢ፣ ቻራሽን ጠብቂ። እሺ ቶሎ እንሂድ፣ በቃ መኪና እየጠበቀ ነው። እሺ ስለኔ አትጨነቂ። አይዞሽ የኔ ነገር አሳሳሽ። አሁን እንዴት ነሽ እማዬ? ታምሜ ያለው ልጄ፣ ስለ ልጄ ታምሜ ያለው። ኧረ እባክሽ እማዬ፣ ምን ሆነሽ ነው? አራት ወር ስለጠፋች ምንድን ነው እንደዚህ የምታማረችው? አይ እንደው በደህናዋ ይሆናል ብለህ ነው? ምንም አትሆንም። ሰው ወይም ስራ በዝቶባት ሊሆን ይችላል። እነዛ ኤጀንሲ ነው ምንድን ነው የሚባሉት ጋር ደውለህ ነበር? የምን ኤጀንሲ? የነገረችኝ ቢሮ ስሄድ እኮ ለቀዋል አሉ። ህገወጥ ደላሎች ምን ቋሚ ቢሮ አላቸው ብለሽ? እውነትህን ነው ልጄ። አንተማ ነግረኸኝ ነበር፣ ጮኸህም ነበር፣ አልሰማ አልኩህ እንጂ እንደው የዛች የፋንቱ ላይ የሰራሁት ግፍ እንደው በልጄ ላይ ደርሶ ይሆን? ኧረ እባክሽ እማዬ፣ ደግሞ ደግ ደጉን ነገር አስብ እንጂ። ቀድሞ ነበር ልጄ ደግ ደጉን ማሰብ፣ አሁንማ ረፍዶብኝ ምን ደግ አለ ልጄ። ዝም ብሎ ብቻ ዋጋ መክፈል ነው እንጂ ይህን ከዚህ በኋላማ ምን ይደረግ። ሲተወኝ ልጄ፣ ሲጀመር ፋንቱን ቢሆን ቂም አልያዘችብሽም እኮ ይኸው የደወለች በዛ ላይ ደግሞ ብር እየላከችልሽ አይደል እንዴ? አይ ልጄ፣ መቼ ፋንት ሆነችና፣ እግዚአብሔር ራሱ ፈጣሪ ነው እንጂ ብድር የሚመልሰው ዋጋ የሚያስከፍለው። ፋንቱ መቼ ሆነች ብለህ ነው ልጄ? ተምረሽ ከተመለስሽ እኮ ፈጣሪ የሚቅር ባይ ነው ማየ። አይ ልጄ፣ እስቲ እባክህ በጭንቀት ከመፈንዳቴ በፊት እስቲ እባክህ ስልኳን እንደገና ሞክረው። ሞክራለሁ፣ ችግር የለም። ግን ማታ ማታ ነው የሚሰራው እነሱ አካባቢ እያሉኝ ነበር ቅድም። ይኸው የሰማሽ ነው። ሞክረልሻል። እንዴት ነሽ እማዬ? እተነፍሳለሁ። እንግዲህ አለው ከተባለ አይዞሽ፣ አሁን ምግብሽን አመጣልሻለሁ፣ መድኃኒትሽን ትወስጃለሽ፣ ቀለል ይልሻለሽ። አይ ልጄ አይዞሽ፣ አንተንም አሰቃየሁ። አሁን ደግሞ ለእኔ ማሰብ ጀመርሽ? ቆይ መቼ ነው ለራስሽ የምታስቢው? እንደው ልጄ ምንሆን አይሆን እንደው ምንም ወሬዋ የለኝ ልጄ። ደህና ናት፣ አታስቢ። ይሄ ከንቱ ተስፋ ነው። አንዱ ህመም የሆነብኝ ይሄ ከንቱ የማይጨበጥ ተስፋ ነው። የሆነ ነገር ገጥሟት ቢሆን ወይ ፌስቡክ ላይ ወይ አንዱ የሶሻል ሚዲያ ላይ እንሰማ ነበር እኮ ማየ። ሁሉ ነገር ይሰማል ብለህ ነው ልጄ? ልጄማ መቼ በደህና ነው? ልጄማ አንድ ነገሩ ጀመረች ደግሞ ታማረች ነው። በቃ ፈጣሪ ያውቃል ስለሱ። ልጅ ማዳሚ በጣም ኃይለኛ ናት። በጣም ስራ ታበዛብኛለች። በዛ ላይ የእሷን ስራ ስጨርስ እህቷ ቤት ወስዳ ታሰራኛለች። ከስራ ብዛት ነው ኩላሊት በሽተኛ ሆንኩት። አንቺ እንደዚህ ካልተመቸሽ ቶሎ ጥለሽ ነው ያላልኩሽም ነበር? ምን ትሰሪያለሽ? ቶሎ አትመጭም ነበር? ከዚህ ከወሰዱኝ ኤጀንሲዎች ጋር መገናኘት አልቻልኩም ነበር። መጀመሪያ ከዚህ ስሄድ ካልተመቸሽ እንቀይርሻለን ብለውኝ ነበር። ከዚህ ከሄድኩ በኋላ ስሞክርላቸው ስልካቸው አይሰራም ነበር። በዛ ላይ ማዳሜ ፓስፖርቴን ደብቃብኝ ነበር፣ ስልኬንም ቀምታኝ ነበር። ምን ማድረግ እንዳለብኝ ግራ ገብቶኝ ነበር። ለምንድን ነው እሷ ግን እንደዚህ የምታደርገው? ምንድን ነው ምክንያቷ? በባሏ በጣም ትቀናለች። በእርግጥ ባሏ እሷ እንደምትለው ሴሰኛ ወንድ አይደለም። እንደውም እሱ ስለተባበረኝ ነው ወደ ሀገሬ በሰላም የገባሁት። እሱ ባይተባበረኝ ኑሮ ዛሬ ሀገሬን ማረግጥም ነበር። ምን ይደረጋል?
ተመስገን አምላኬ ምስጋና ይድረሰው። ባዳውንም ዘመድ አድርጎ እጃችን አስገባሽ ተመስገን። ቤት ሰው ጋር ልከሻል መሰፈሪያ ብቻ ሰጣኝላ። አይዞሽ እሺ። ዋናው አንቺ እንኳን ለሀገርሽ አበቃሽ። ገንዘቡ ቢሆንም እዚህ ተሰርቶ ይገኛል። ሰላም ለዚህ ዲ ማናት ፋንቱና ተንዲ ፋንቲዬ ያንን ሁሉ የበደልኩሽን በደል ረስተሽ ጭራሽ ለኔ ብር ሰጠልኪልኝ እንዴት መሰልሽ የጻተ ሰዓት ይፈጂ ሲጀመር በደልሽ በሙሉ በመርቃትሽ ተቀይሯል እንዴት አይነት እናት የሆነች ማዳም መሰለቻቸው የገጠመችኝ በነገራችን ላይ እናቴ መሆንሽን ስለነገርኳትና ታማሚ መሆንሽን ስለነገርኳት የምልክልሽን ብር ከደሞዝ ላይ አቆርጥም ነበር። በጣም ይገርማል። እቺ ምድር ስንት አይነት ሰው አፍርታለች። ፋንቲ እዚህ አንቺ ላይ ያደረስኩት ግፍና በደል ልጄ ላይ አንድ ሳይቀር ደረሰ። ተዚህ ልሻል ያኔ ቤኪ ያለው ፋንቲ አንቺ ላይ የሰራውትን ግፍና በደል ጎርፎ ነው ከኔ አልፎ ልጄን ኮዲ ወዲያስ ያላተማት ከረመ። እኔ ሁሉንም ረስቻለሁ። ፌብዬም እንኳን ነፍሷ ተረፈ እንጂ ሌላ ነገር ቀላልው። አካሉስ ጎሉ የሚመለሳል አይደል እንዴ? በነገራችን ላይ የፌብዬንም ሙሉ የከምናው ጭ ለኔ የምሸፍነው ወደ ጤናዋን መልሳታለሁ። ታይባክሽ ልጄ ባንቺ ላይ የሰራሁት ግፍና በደል እየጸጸተኝ ያለ ጭራሽ በደግነትሽ አትቅጪኝ ልጄ። አርፌ ጸጸቴ ላስታምበት ልጄ። እትዬ እኔ ቂሜን አውጥቻለሁ። ካለፈው በደልሽ ከተማርሽ ብቻ በቂ ነው። እባክሽ አንቺ ምርሽ። በቃ አሁን ሁሉንም ነገር እንርሳው። እማዬ እኔ የቤቱ ስራ በጣም እያደከመኝ ነው። ሰራተኛ አቀጥሪልኝ። ሰራተኛ ይባልም የቤቱ ስራ መታገዘን ነው የሚባለው። እንደው ምን ላርግሽ እማዬ? ናይ ስቲፋንትዬ ይቅር ያልሽ ልጄ ነኝ። እና ደግሞ አንተ ሁሉን ነገር የምታስተምረን ልጃችን ጎበዝ ልጄ። ፈጣሪ ደግሞ እግዚአብሔር ይማርልን። እግዚአብሔር ደግሞ ልጃችን እናመሰግናለን።